ከቀናት በፊት ኢትዮጵያ ሙሉ ለሙሉ ወደ ማክሮ ኢኮኖሚ ማሻሻያ መግባቷ ይታወቃል ይህ ማሻሻያ ወደ ትግበራ መግባቱ በማክሮ ኢኮኖሚው ላይ ያሉ መዛነፎችን እንደሚያስተካክል ታምኖበታል የለውጡ መንግስት ወደ ስልጣን ከመጣ በኋላ አድርጎት በነበረው ግምገማ የማክሮ ኢኮኖሚ ማሻሻያ ማድረግ አስፈላጊ መሆኑ ድምዳሜ ላይ ተደርሶበት ነበር ተብሏል ይሁንና የኮሮና ቫይረስን ጨምሮ የሰሜኑ ጦርነት ማሻሻያውን ለመተግበር አዳጋች አድርጎት እንደነበር ነው የብሔራዊ ባንክ ምክትል ገዥና ዋና ኢኮኖሚስት ፍቃዱ ድጋፍ የሚናገሩት የዋጋ ንረትን ማረጋጋትን ጨምሮ የተለያዩ አስተዋጽዎች ይችላሉት የተባለው ና ወደ ትግበራ የገባው የማክሮ ኢኮኖሚ ማሻሻ ፖሊሲዎችን በውስጡ መያዙ ተነስቷል ወደ ሙሉ ትግበራ ገብተናል ስንል ከዚህ ቀደም ለምሳሌ በገንዘብ ፖሊሲ ላይ የነበረን የገንዘብ ፖሊሲ እንደ አሁኑ ወደ ገበያ መር ወደሆነ ወደኑ የገንዘብ ፖሊሲ አልነበረንም የውጭ ምንዛሪ ፖሊሲያችንም ቢሆን ያዝ ለቀቅ የሚያደግ አይነት ስለነበረ ሌሎችም ሪፎርሞች የአሁኑ ሪፎርም ሙሉ በሙሉ በማክሮ ኢኮኖሚ ዙሪያ ያሉትን ነገሮች ሁሉ ለመፍታት የተሟላ ተብሎም የተቀመጠው በገንዘብ ፖሊሲም በውጭ ምንዛሪ ፖሊሲም በበጀት ፖሊሲም በሌሎቹም የተሟላና ና ኮምፕሬንሲቭ የሆነ ሪፎርም ስለሆነ ነው የተሟላ የኢኮኖሚ ሪፎርም በተለይ የውጭ ምንዛሪው በሀገራችን ታሪክ አሁኑ ሪፎርም የተለየት ያለ ና የማክሮ ኢኮኖሚ ሪፎርሙን ሙሉ የሚያደርግ ስለነበረ ስለሆነ ከዚህ የተነሳ ነው የተሟላ የማክሮ ኢኮኖሚ ሪፎርም ምንለው ብሔራዊ ባንክ ባለፈው አመት የሶስት አመት ስትራቴጂውን ይፋ ሲያደርግ የገንዘብ ፖሊሲን ቀድሞ ወደ ስራ ማስገባቱ ተገልጿል የኢትዮጵያ ብሔራዊ ባንክ የዋጋን ንድረትን የሚያረግብባቸው አዳዲስ የገንዘብ ፖሊሲ መሳሪያዎች ስራ ላይ ውለዋል ባንኩ የዋጋ ንድረትን ለመቀነስና በቁጥጥር ስር መዋሉን ለማረጋገጥ ካለፈው አመት ጀምሮ በባንክ ብድር እድገት ላይ ገደብ አስቀምጧል ባንኩ የዋጋ ንረትን ለመቀነስ ወደ ስራ ያስገባው ፖሊሲ አሁን ላይ ተግባራዊ ለተደረገው የማክሮ ኢኮኖሚ ሪፎርም ሚና ነበረውም ተብሏል ጁን 2024 ባለቀ የበጀት አመት የዋጋ ንረት እንዳያችሁት ከ29 ወደ 2199 የወረደበት ሁኔታ አለ እስከዛሬ የኢትዮጵያ ብሔራዊ ባንክ የሚፈጥረው ገንዘብ ቤዝመን የምንለው ገንዘብ ባለፈው አመት በአመት ውስጥ በ32 በመቶ ነበር የጨመረው በዚህ አመት ከዜሮ በታች አ1ፐርሰንት ነው የቀነሰው ስለዚህ ይሄ በእኛ ሀገር ታሪክ ብሔራዊ ባንክ የሚፈጥረው ገንዘብ በዚህ ልክ የቀነሰበት ሁኔታ አልነበረም በባንኮችም በኩል የሚፈጠረው የገንዘብ ስርጭት በጣም ዝቅተኛ ስለነበረ ለዋጋ አስተዋጽኦ አድርጓል ሌሎችም በሌሎችም የማክሮ ሪፎርም ላይ ተደረጉ ነገሮች ተደማምሮ እንደመነሻ ለዚህ ዋናው ሪፎርም ባለፈው አመት የጀምር ነው ለዋጋ ንረት ላይ ነው ስራ ውጤት አምጥቷል ስለዚህ ከዚህ በኋላም በዚህ አመት ደግሞ የገንዘብ ፖሊሲውን ሞኒተሪ ፖሊሲውን ሞደርን ወደሆነ ፕራይስ ቤዝድ ሆነ ወደሆነ የፖሊሲ ማዕቀፍ ወስደናል የገንዘብና ፊስካል ፖሊሲ ቁጥ መሆን አስፈላጊ በመሆኑ ብሔራዊ ባንክ ገበያ ውስጥ ያለውን ገንዘብ የመሰብሰብ ስራ መከወኑን ገልጿል ከዚህ ባለፈ ባንኩ ለመንግስት የሚሰጠው ብድር በከፍተኛ መጠን መቀነሱና በዚህ አመትም ለመንግስት ምንም አይነት ብድር እንደማይሰጥ ነው ያመለከተው የገንዘብ ሚኒስተር ሰፊ የገቢ መሰረት በመጣልና የዋጋ ንረትን የማያመጣ የፋይናንስ ስልቶችን በመጠቀም እንዲሁም ከብሔራዊ ባንክ የሚወሰድ ቀጥታ ብድርን በተቻለ በማስቀረት የመንግስት ወጪን ፍላጎት ለማሳካት የሚያስችሉ እርምጃዎችን ስራ ላይ መዋል ጀምሯል የገንዘብ ሚኒስቴር ከብሔራዊ ባንክ በዚህ ዓመት ምንም አይነት ባለፈው አመት እንዳልኩት ከባለፈው አመት እጅግ የቀነሰ ነው ድር የተወሰደው በዚህ አመት ደግሞ ሙሉ በሙሉ በሌሎች መንገዶች ፋይናንስ የሚደረግበት መንገድ አመቻችተናል በትሬጀሪ ቢል በቦንድ ና በለጋሽ ሀገሮች በኩል የሚደረጉ ነገሮች ስላሉ በዚህ አመት መንግስት ከዚህ በኋላ ከብሔራዊ ባንክ የሚበደረው ገንዘብ አይኖርም ስለዚህ በዚህ መንገድ ታይት ሞኔታሪ ፖሊሲ እንከተላለን